بسم آب وولد ومنفس قدوس أحدو واملاك آمين. قدوس يعلم تسفى زلالم تفري أنت عملاك أجن أنت نقوس أجن أنت سري أجن كفيتي يقدمك من قد أجن سلت الرقلن زوري أجن نكب سلع الرقاقهن بحال أجن هنا سلقار الرقلن زيابير هوي نامسقن أحلن عملاك أجن هوي የከበረውን የወንጌል ኑሮ ንኖር ዘንድ የከበረውንም የህይወት ምስክርነት እንመሰክር ዘንድ ለባሪያዎች እንድታድለን ጠይቃለን። በቸርነት የሰፈርክልን በይቅርታ የከለልከን በጠባቆት በሰላሙትን እንድንገባ የረዳህን አምላክ ብዙ ዘመን በነጻ ስለማርከን ብዙ ዘመን በነጻ ስለአከምከን ብዙ ዘመን በነጻ ስለፈወስከን ጌታ ሆይ እናመሰግናለን። አንተ ተስፋችን ነህ። አንተ ነገን የምናይብ መብራታችን ነህ። ወደፊት የሚታየን ጠፍቶ ህይወታችን ሁሉ ወደ ትላንት ወደ ቀድሞ ቢሆን እንኳን እንደገና ተስፋን ስለምታድስልን እግዚአብሔር ሆይ ምስጋና እናቀርብልሃለን። የቸርነት አምላክ የፍቅር ጌታ እግዚአብሔር ሆይ ይህንን ቀን እንደገና ይብራ ለሰላምራለን። በፊት እንደ ልጆች እንደ ባለሟሎች እንደ ባለማረጎችም ስለተቀበልከን ወዳጃችን አክባሪያችን አንተ ነህና እናመሰግናለን። አንተ ንጉሰ ነገስት ከስፍራ የማትታጣ መንግስት የማይናወጥ ቢሆንም አንተ ግን እኛን ስለምትሰማን በእውነት ስለምታከብረን እናመሰግናለን። የሚያምኑን በሚያቆስልበት ዘመን በቃል እግዚአብሔር በመንሰዳደብበት በአገልግሎት በመንተማማበት ዓለም ላይ አንተ ግን የሁሉን ድምጽ ስለምትሰማ ስለምትቀበል በእውነት ምስጋና እናቀርብልሃለን። ኑሯችንን በፊት ቅዱስ መንገዳችንንም በፊት ብርሃን አድርግልን። አንተን እሺ የምንልበትን ጉልበት የምንታዘዝበትን ምርታት ካሪ አምላክልን። በነገር ሁሉ ስምህ ብሩክ ቅዱስ ይሁን። አቤቱ ሆይ ሞት በሚሰማበት ዓለም ውስጥ ለኛ የህይወት ብስራት ስለሆንክልን በምንሰማቸው አስጨናቂ ዜናዎች ሁሉ እንዳንናወጥ ሁልጊዜ በቃል ስለምትመልስልን የምንሰማውን ስሜታችንን ስንጥቅ ያደረጉትን ነገሮች ሁሉ በቃል ስለምትሽርልን እግዚአብሔር ሆይ እናመሰግናለን። ተስፋችን ቀኑ ተስፋችን ሁኔታዎች ተስፋችን ማንነታችን ተስፋችን ሰዎች ተስፋችን አገዛዙ ተስፋችን መንግስት አይደለም እኛ ተስፋ አንተ ነህ። ስለዚህ ተስፋችን ያው ነው። በደላችንን ኃጢአታችንን ሁሉ ይቅርበል። ያዘንክበትን ነውራችንን ሁሉ በምረት ተሸፍነልን። ከክፉ ቀን ሰዓቶች ከመከራ ለሊቶችም በምረት አድነን። አቤቱ ሆይ ይህንን ቃል የሚሰሙ ጆሮዎች ሁሉ እንዲባረኩ ይህ ቃል የሚገባበት ልብ ሁሉ በሰላም በበረከት በይቅርታ በንጽህና የተሞሉ እንዲሆኑ ካንተ በምንሻው ሁሉ እንድትገኝልን አቤቱ ሆይ በጽኑ እንለምናለን። ለኛ ያደረከውን በጎነት ሁሉ አጽናልን። እግዚአብሔር ሆይ ያንተ እንደሆነን እንቅር። አንተ ስትናገር የማይሰማ አንተ ስትአልፍ የማይነካ ነፍስ እንዳይኖረን ህልውና ይማርከን። የራቀን ሁሉ ያቀርብክ የጨበጥነው ደግሞ ከንቱ እንደሆነ ያስረገጥክ በሁሉ ስለምትመክረን ስለምታስተምረን ምስጋና እናቀርብልሃለን። የቸርነት ንጉስ የምህረት አምላክ እግዚአብሔር ሆይ እንደ ቸርነት ባሪያዎችህን ከጨለማው ግዛት ንጻ ስላወጣህን ከዲያብሎስም ቁራኝነት ንጻ አውጥተህ ፈተ ገንዘቦች ስላደረከን በእውነት ምስጋና እናቀርብልሃለን። አንተ የህሊና ትሊና አንተ የክብር ክብር አንተ የፍቅር ፍቅር አንተ የበረከት በረከት ስለሆንክ የህይወታችን ህይወቷ አንተ ስለሆንክ እስትንፋሳችን የመኖራችን ምስጢር አንተ ስለሆንክ ጌታ ሆይ ከልባችን እናመሰግናለን። በዚህ ዘመን በዚህ ሀገር እንድንፈጠር እዚህ ቦታ
زي جزي لا عندنا هون سلفكر كلن يمن نور بتن سفر أي مدب كلن يمن نور بتن زمن يسفر كلن عندنا كزي ما لفان نجلم زي عبير هوي بعد الرك اللي نفكر هلو كبرنا ده فكر بعد الرك ونجر هلو أنت تلكنا سرعي جمك جمم سرعي تجم سرعة تياكي سرعة من انديت لميل ما مجا شاي كربم زي عبير هوي تمسكن بزمن ما شرش هاي اللي لجو تشهن بس اقاها قلوبات اند التابرتان وده منقستهنا وده فكره وده هلو لناملات اللي تند التاستقان ده فكادهن نور زند هاكمم برتات من دت ستن عبيتو هوي تيك اهلن بهمم بچنكت بمكرا بقزوت مرير بونا بسوا قزازي اللوتن بقفلي قدلو موتي تفرد باتشو هنلو عبيتو اند شرنة هادن اللن يتعمموتن يتعسروتن يترابوتن يتتموتن يتعرزوتن بقودانا يودكوتن اللي ناچون ستوجن ناقراتشون يتعسروتن بسدتي اللوتن وقنو تشاچنن بما يرسالب بما يبردو فكره بزلال منغست ميرت بميتاووج بتادبابايه عبيتو اند تاسباتشو بمكر اند تدقفاتشو بفكر اند تاسارفاتشو يزلال ماملاك انت منوري اند تهوناتشو سلنزي هلو تسفنجوش عبيتو بسنون تيك اهلن بساتهن زمن هلو سوسا نكجل انتم بچا تسفان دن عرق كانتم تبارك الله بركتن دن هون صغهان ابزالن سلا هولم نغر سلا هونهوم سلا لونهوم نغر كبير وداسي يكبال باندو لجه بغيتاچن بمدحنيتاچن بييسوس كريستوس برسو ياله كبر صلانته يكبال كرسو غارا كمنفس قدوسم غارا تككلم يهون زاريم زوترم لزلالمو امين.